ከዛ ስንወጣ ያው ስቃይ ነው የነበረው እነሱ በ16 ገቡ እኛም በ16 ወዲያው እግር በእግር ተከታትለን ነው የወጣነው 55 ኪሎ ሜትር ከቆቦ ወልዲያ በእግራችን ጥፍሬ ሁሉ እግሬ ሁሉ ፈንድቷል ጥፍሬ ተነቃቅሏል ግን ይሄ አይደለም እግዚአብሔር ይመስገን እኔ በህይወት አለሁ እስካሁን እናቴ አይኗ አይን ትቻት የመጣሁት ሽማግሌ እናቴን መራመድ ስላቃታት ትቻት ነው የመጣሁት እግዚአብሔር ይድረስልን ቤተሰቦቻችን እህቴ ሁለት ልጆች እዛ ወንድሞቼ ቀርተው ምንም የሚበላ ነገር የለም ወፍጮ የለም መብራት የለም ውሃም የለም ከቤትም አይወጡም በቃ የነበረችው ትንሽ ነገር ያች አልቃለች ረሃብ ላይ ናቸው ያሉት ችግር ላይ ናቸው ያሉት እንደው እግዚአብሔር በመቤቴ መንግስት ይድረስላቸው መድኃኒት የሚጠቀሙ እህቶች ያሉ ብዙ ቤተሰቦች ያሉ ያ መድኃኒት አሁን አያገኙትም ነግራችን ከቆቦ ልጆቻችን ህጻናቶቹ እየወደቁ ሬሳውን መንገድ ላይ እያዩ ያለቀስን ነው የመጣ ነው በጣም ተቸግረን የመጣን እስከ ወልዲያ ትራንስፖርት አልነበረም ወልዲያ ያመጣን ከወልዲያም ሶስት ቀን አረቀን አልቆየንም አሁንም እዚያም ደግሞ እንደዚያው አይነት ችግር ተፈጥሮብን ደግሞ ወደዚህ ወደ ደሴ መጥተናል የህክምና እርዳታም ያስፈልገናል ግን የምግብ አገልግሎትም ያለንን ይዘናት የነበረችውን ጨርሰን አሁን በቃ በባዶ ነን ያለነው ህፃናቶቹም እኛም ምንም ነገር የለንም አሁን ባዶ ነን ያለነው እኔ የምለው ነገር ያው በጣም ጉዞ ከባድ ነው ለሴት ልጅ በጣም ብዙ መንገድ ተጉዘናል በእግራችን በጣም ተሰቃይተናል ግን ያው አሁን አልሐምዱሊላህ መቼም ደህና እየኖርን ያው በራሳችን ቢሆን ያው ግን እስካሁን የተረዳነው ነገር ያገኘነው ነገር ምንም ነገር የለም እኛ ያው የወጣነው ሴቶቹ ውጡ ሲሉን እንደ ነገ ሊገቡ እንደ ዛሬ ወጣን ሴቶቹ የመጣሁት ከራያ ቆቦ ነው ያው ከመጣን ጀምሮ እጅግ በጣም ብዙ ስቃይና መከራ እያሳለፍን ያለነው እዚህ መተን መንግስትም ሆነ ምንም እርዳታ አደረግኩ እርዳታ የለም አላገኘንም እስካሁን ድረስ ማለት ነው እጅግ በጣም ብዙ ስቃይ እያሳለፍን ነው ወደ ቆቦም ስንወጣ ወንድሞቻችን እህቶቻችን እየሞቱ ዙረን እንኳን ያላየንበት ደረጃ ላይ ነው የደረስነው ሁለት ወር በላይ ይሆነኛል ቢያንስ ወልዲያ እንኳን ከ15 ቀን በላይ ያሳልፈናል ወልዲያ ሆነም ጁንታዎቹ ራሳቸው ሲሊገቡ ሲሉ ነው በእግራችን የወጣ ነው እርዳታው የሚለው ግን በስማችን የለስሙ እንመዘገባለን ዛሬ ምዝገባ ይባላል ይወድቃል ነገ ምዝገባ ይባላል ይወድቃል እስካሁን ያገኘነው አንድ የስንዴ እርዳታ ብቻ ነው ያገኘነው እንደምታየው ልጅ ይዣለሁ ምንም ነገር የለኝም የምከራይበትም ሆነ እንትንምልበት ስለሌለኝ ከሰው ቤት አስጠግተው ነው አሁን ግን ከሰው ቤት ተጠግቼ በጣም በዛ ይሄን ያክል ቀን ስቆይ ቤተሰቦቼ የወጣ የለም እኔ ብቻ ነኝ የወጣሁት እዛ በድንገተኛ አካባቢ ነበር ተኩሱ የነበረው ሲመጣ እየሸሸን ጥይቱን ለማምለጥ እኛ ስንወጣ ወደታች በእግራችን ወጣን ጫካ ለጫካ ነው ወደ ወልዲያ የገባ ነው ቤተሰቦቼ ግን አንድ እንኳን የወጣ የለም እዛው ናቸው ያሉት ወሬም የለንም ስልክም ስለማይሰራ ምንም አይነት ኢንፎርሜሽን የለንም ምን ላይ እንደደረሱም አናቅም ያው የሚያስፈልገን ነገር ብዙ አለ በስማችን እርዳታ እየመጣ ነው እርዳታ ሲመጣ ግን ቢያንስ ለእኛ እየተባለ ለእኛ ግን እየደረሰን አይደለም እርዳታው